ሰላም ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለዚህ ቻናል አዲስ የሆናችሁ በዚህ ቻናል ላይ ዩቲዩብ ቲፖችና ትሪኮችን እናቀርብላችኋለን። እኔ ብርሃኑ እባላለሁ። ስለዚህ ዩቲዩብ ቲፖችን ትሪኮችን እንዴት ዩቲዩብ ማሳደግ እንደምንችል እንዴት ቻናላችንን ማሳደግ እንደምንችል ሁሌ የምንለቃቸው ቪዲዎች ትምህርታዊ ናቸው። ስለዚህ ዩቲዩብ ላይ እንዴት ማሳደግ እንደምንችል እንዴት ራሳችንን አፕግሬድ እንደምናደርግ በብዛት አሳያችኋለሁ ማለት ነው። ለዚህ ዩቲዩብ አዲስ ከሆናችሁ ሰብስክራብ በማረግ የዩቲዩብ ቻናሌ ቤተሰብ ሁኑ። እንግዲህ ዛሬ ይዤላችሁ የቀረብኩት ዩቲዩብ ቻናል ወይም እንዴት ዩቲዩብ ቻናላችን ሞኔታይዝ አድርገን እንዴት ገንዘብ ማግኘት እንደምንችል ነው ማሳያችሁ። ዛሬ ስለ ሞኔታይዜሽን ብቻ ነው የምናወራው። ሞኔታይዜሽን ማለት የኛ ብር የምናገኝበት መንገድ ማለት ነው ሞኔታይዜሽን። ስለዚህ እንዴት እሱ ምን አይነት ፕሮሲጀሮች እንዳሉት አብረን እናያለን ማለት ነው። አብራችሁ ነው። እንግዲህ ሞኔታይዜሽን ወይም እኛ ዩቲዩብ እንዲከፍለን 5 ወይም 6 የሚሆኑ ዩቲዩብ የሚያስቀምጣቸው ሩሎች አሉ። ምንድነው የሚያስፈልጉን ሞኔታይዝ ለመሆን ምንድነው የሚያስፈልጉን የሚለውን ነገር ለመመለስ አንደኛ ምንድነው 1000 ሰብስክራይበር ሊኖረን ይገባል። በዩቲዩብ 1000 ሰብስክራይበር ሊኖረን ይገባል። ስለዚህ ያን 1000 ሰብስክራይበር ቪዲዎችን በመስራት ቪዲዎችን በመልቀቅ 1000 ሰብስክራይበር ማግኘት እንችላለን። ስለዚህ ዩቲዩብ ሞኔታይዝ ለማድረግ ወይም እናንተን ወደ YPP ወይም ዩቲዩብ ፓርትነር ፕሮግራም ለማስገባት 1000 ሰብስክራይበር መጀመሪያ ያስፈልጋችኋል። እንዲሁም ሁለተኛው ደግሞ 4000 ፐብሊክ ዋች አወር ያስፈልጋችኋል። 4000 ፐብሊክ ዋች አወር in the past 12 months በ12 ወራት ውስጥ 4000 ፐብሊክ ዋች አወር መታየት አለበት ማለት ነው። ዩቲዩብ ቻናላችሁ ወይም ቪዲዮዋችሁ 4000 ፐብሊክ ዋች አወር ሊያገኝ ይገባል ማለት ነው። 4000 ዋች አወር ካገኘ በኋላ እንዲሁም 1000 ሰብስክራይበር ካገኘ በኋላ ሞኔታይዝ መሆን ትችላላችሁ፣ ማረግ ትችላላችሁ። ሞኔታይዝ እንዲደረግላችሁ አፕላይ ወይም ጌት ሪቪውድ ኤንድ አፕሩቭድ እንድትደረጉ ወይም ሪቪው ቻናላችሁ ሪቪው ይደረጋል። መጀመሪያ 4000 እና 1000 ሰብስክራይበር 4000 ዋች አወር እና 1000 ሰብስክራይበር ካገኛችሁ በኋላ ሞኔታይዜሽን ላይ እንደምታዩት ሞኔታይዜሽን ላይ ሞኔታይዝ አፕላይ ይላችኋል። አፕላይ ፎር ሪቪው ይላችኋል። ስለዚህ ሪቪው ወይም የናንተ ዩቲዩብ ቻናል እንዲታይላችሁ አፕላይ ታረጋላችሁ። ሞኔታይዝ እንዲደረግላችሁ ያቺ በተን ኦን ትሆናለች ማለት ነው። ስለዚህ አፕላይ ትሉታላችሁ። ከአንድ ወር በኋላ ያ አፕሊኬሽን እናንተ አፕላይ ያደረጋችሁት ነገር ወይም ሞኔታይዜሽን መሆን እፈልጋለሁ የምትሉት ነገር ሪቪው ይደረጋል ወይም ይታይና ከዛ በኋላ ለእናንተ ሪስፖንስ ይሰጣችኋል ማለት ነው። ያ ነገር ትክክል ከሆነ ወይም የናንተ ዩቲዩብ ቻናል ምንም አይነት ስህተት ከሌለው ስህተቶቹ ምንድናቸው ወደሚለው እስቲ እንያ። ዩቲዩብ ኮሚኒቲ ጋይድላይንን የሚጠብቅ ከሆነ የናንተ ቻናል ዩቲዩብ ጋይድላይንን የሚጠብቅ ከሆነ ሪኩዌስታችሁ አክሰፕት ይደረጋል ማለት ነው። ዩቲዩብ ጋይድላይንን ግን ካልጠበቀ እንደገና ሪጀክት ትደረጋላችሁ። ማለትም የናንተ ዩቲዩብ ፓርትነር ፕሮግራም ላይ አትካተቱም ብሎ ዩቲዩብ ኢሜል ይልክላችኋል ማለት ነው። ስለዚህ ኢሜል ከላከላችሁ በኋላ እንደገና አፕላይ ማድረግ ትችላላችሁ ማለት ነው። በ30 ቀን ውስጥ እንደገና አፕላይ ማድረግ ትችላላችሁ። በ30 ቀን ውስጥ ግን አፕላይ ስታረጉ ምንድነው በጣም ማየት አለባችሁ ቻናላችን ምን ላይ ነው ስህተቱ፣ ምን አጋጥሞት ነው፣ ለምንድነው አክሰፕት ያልተደረገው ብላችሁ ሙሉ ቻናላችሁን በጣም ሪቪው ማድረግ አለባችሁ። ከዛ በኋላ ስትራይክ ወይም ኮፒራይት ያለበት ቪዲዮ ካለ
ወይ ኮፒራይቱን ቪዲዮሱ መደለት ትችላላችሁ ወይም ስትራይክ ካለባችሁ መጠበቅ አለባችሁ ማለት ነው። ስለዚህ ዩቲዩብ ሞኔታይዜሽንን ለእናንተ አፕሩቭ ያደርግላችኋል ምንም አይነት ቻናል ስተት ከሌለ ማለት ነው። ምንድነው ዩቲዩብ ጋይድላይን ምንድናቸው እነዚህ ዩቲዩብ ጋይድላይኖች ብላችሁ የምትጠይቁ ከሆነ ዩቲዩብ ጋይድላይኖች ብዙ ናቸው። ስለዚህ እነዚህን በስክሪናችሁ ላይ እንደምታዩት ዩቲዩብ ጋይድላይን አንደኛው ስፓም ኤንድ ዲስክሪፕቲቭ ፕራክቲስስ ነው የሚለው። ምንድነው ይሄ? አንዳንዴ አብዛኞቻችን የሆነ ዩቲዩብ ላይ ያንድ ሰው ብዙ እይታ ያለው ቻናል ላይ ገብተን ሊንካችንን ኮሜንት ላይ እናስቀምጣለን። ይሄ በጣም ስህተት ነው። ያ ዩቲዩበር ሊንካችን ሪፖርት ማድረግ ይችላል። ሊንካችን ይሄ ሊንክ እኔ ቻናል ላይ ሆኗል ስለዚህ ስፓም ነው ብሎ ሪፖርት ማድረግ ይችላል። ስለዚህ ሪፖርት ካረገባችሁ ያ ሪፖርት እየተደጋገመ በሚመጣ ጊዜ የእናንተ ዩቲዩብ ቻናል እስከመዘጋት ድረስ ወይም ፕራይቬሲውን ወይም ኮሚኒቲ ጋይድላይኑን የዩቲዩብ ተጻርኗል ማለት ነው። ስለዚህ ይሄ ነገር ባታረገው ጥሩ ነው። ስለዚህ ስፓም ኤንድ ዲስክሪፕቲቭ ፕራክቲስ ኮሜንት አብዛኛውን ጊዜ በኮሜንት ነው እኔም ማቀው። ስለዚህ ኮሜንት ላይ ሊንካችሁን የአንድ ሰው የራሳችሁ ሊንክ ሌላ ዩቲዩብ ቻናል ላይ ኮሜንት ላይ ባታስቀምጡ ጥሩ ነው ብዬ እመክራለሁ። እንደዛ ከምታደርጉ ጥሩ ኮሜንቶችን ለዛ ሰው በመስጠት ያን ኮሜንት ላይክ የሚያደርገው የእናንተን ዩቲዩብ ቻናል ገብቶ ሊመለከተው ይችላል። ስለዚህ በዛ መንገድ ነው እንጂ ሊንካችሁ በማስቀመጥ ስፓም ያኛው ዩቲዩበር ስፓም ከላከባችሁ ይቆጠርባችኋል ማለት ነው። ስለዚህ ይሄ ኮሚኒቲ ጋይድላይን ይጻረናል ማለት ነው። ሌላኛው ሴንሲቲቭ ኮንቴንትስ ነው። ሴንሲቲቭ ኮንቴንትስ ምንላቸው ምን ናቸው? ሴክሹዋል ኮንቴንትስ፣ ተምብኔል ፖሊሲ ኤንድ ቻይልድ ሴፍቲ ፖሊሲ። ስለዚህ ኦር ሱሳይድ ሰልፍ ሃራም ፖሊሲ። እነዚህ ምንድናቸው? ሴንሲቲቭ ኮንቴንት ምንላቸው ሴክሹዋል የሆኑ ነኮችን ወይም ፖርኖችን የምትለቁ ከሆነ ይሄ በጣም የዩቲዩብ ኮሚኒቲ ጋይድላይን በጣም የሚጻረን ነው። ሌላኛው ደግሞ ተምብኔል ፖሊሲ። የሌላ ብዙ ሰው የማያውቀው የሌላ ሰው ተምብኔል አወርደን ዩቲዩብ ላይ ብንለቅ ይሄ የዩቲዩብ ፖሊሲ ይጻረናል ማለት ነው። ያ ሰውዬ ሪፖርት ካረገባችሁ ስትራይክ ነው የሚላክባችሁ። ስለ ዩቲዩብ ስትራይክ አንድ ቀን አንድ ቪዲዮ ሰራላችኋለሁ። ስትራይክ ይላክባችኋል። ስትራይክ ማለት ይሄ ኮንተንት የኔ ነው ብሎ ሪፖርት ያደርግባችኋል ማለት ነው። ዩቲዩብ ያንን ነገር ገምግሞ የሱ ኮሜንት ከሆነ ስትራይክ እንደ አንድ ስትራይክ 3 ስትራይክ በ90 ቀን ውስጥ 3 ስትራይክ ከደረሰባችሁ ዩቲዩብ ቻናላችሁ ኮምፕሊትሊ ይዘጋል ማለት ነው። ስለዚህ ስትራይክ ይላክባችኋል። ስለዚህ ተምብኔል በጣም ብዙ ዩቲዩበር ማያውቀው ነው። ተምብኔል የሰውን ተምብኔል ቆርጣችሁ ወይም ስክሪንሾት አድርጋችሁ ምናምን ኤዲት አድርጋችሁ የምትለቁ ከሆነ ፖሊሲው ነው የዩቲዩብ ፖሊሲ ይጻረናል ማለት ነው። እንደዚህ ባታረጉ ጥሩ ነው። ሌላው ቻይልድ ሴፍቲ ፖሊሲ የህፃናት ሃራስመንት ወይም የሆነ ጾታዊ ትንኮሳ ህፃናት ላይ የሆነ ነገር የምታረጉ ከሆነ ቪዲዮአችሁ ተገምግሞ ኮሚኒቲ ጋይድላይን ፖሊሲውን ተጻርኗል ተብሎ ዩቲዩባችሁ ሊታገድ ይችላል። ሌላኛው ሱሳይድ መርደር ሊሆን ይችላል። ግድያዎችን ምናምን ቪዲዮዎችን የምትለቁ ከሆነ የጦርነት ቪዲዮዎችን ዩቲዩብ አይቀበልም፣ አክሰፕት አያደርግም። ስለዚህ እነዚህ ሴንሲቲቭ ኮንተንት ይባላሉ ማለት ነው። ሌላኛው ቫዮለንት ኦር ዳንጀረስ ኮንተንት የሚባሉ ናቸው። እነዚህ ምንድናቸው? ግራፊክስ ቫዮለንስ፣ ማሊሺየስ አታክ፣ አብዛኛውን ጊዜ ደግሞ ስለ ክሪፕቶ ከረንሲ ስለ ብዙ የሆነ ቪዲዮዎች ዩቲዩብ አክሰፕት የማያደርጋቸው ቪዲዮዎች አሉ። ስለዚህ እነሱ ነገር በመተው ሳይበር ሰውን እንዴት አታክ እንደምታረጉ ምናምን የምትለቁ ከሆነ ይሄ ነገር ዩቲዩብ ገምግሞት
ዩቲዩባችሁን ቻናላችሁን ሊዘጋባችሁ ይችላል። ስለዚህ መጠንቀቅ አለባችሁ ማለት ነው። ሌላኛው ሬጉሌትድ ጉድስ ነው። ሴልስ ኢሌጋል ሪሌትድ ጉድስ ሰርቪስስ ፖሊሲ። ይሄኛው ምንድነው? ድራግ ነው። ለምሳሌ ድራጎችን ዩቲዩብ ላይ ቻናል ላይ ያስተዋወቃችሁ የምትሸጡ ከሆነ ዩቲዩብ ኮምፕሊትሊ የእናንተን ቻናል ይዘጋዋል ማለት ነው። ምንም ካለ ምንም እንትን ማለት ነው። ስለዚህ ካለ ምንም ማስጠንቀቂያ ኮምፕሊትሊ ነው የሚዘጋው። ስለዚህ እነዚህ ነገሮች በመተው ዩቲዩብ ፖሊሲውን ባለመጻረን ሞኔታይዝ መሆን ትችላላችሁ ማለት ነው። ስለዚህ ኮፒራይት ካለባችሁ ደግሞ ኮፒራይት ያለባትን ሴክሽን ዲሌት ማድረግ ትችላላችሁ። እሱ ነገር አንድ ቀን አሳያችኋለሁ። እንዴት አንድ ቪዲዮ ላይ ኮፒራይት ብሎብን ያችን ኮፒራይት ሴግመንቷን ወይም አሁን ለምሳሌ ከ1 ደቂቃ እስከ 2 ደቂቃ ኮፒራይት ያለባት ሴግመንት ወይም የቪዲዮ ኮንተንት ብትኖር እሷን ቆርጣችሁ ሌላው ሞኔታይዝ እንዲሁም ማድረግ ትችላላችሁ። ወይም በጣም ብዙ ኮፒራይት ሙሉ ከሆነ ቪዲዮን በመደለት ኮፒራይቱን ማጥፋት ትችላላችሁ ማለት ነው። ስለዚህ ሞኔታይዝ ለመሆን ሌላኛው እነዚህ ነገሮች መጠቀም አለባችሁ። ሌላኛው ደግሞ ኮፒራይት ሞኔታይዝ ከሆናችሁ በኋላ ምንድነው አድሴንስ አካውንት መክፈት አለባችሁ። አድሴንስ አካውንት ምንድነው ለምትሉኝ ዩቲዩብ የሚከፍለው በአድሴንስ ነው። አድሴንስ ማለት የጉግል የራሱ ዌብሳይት ነው። ማስታወቂያዎችን ነገር በመልቀቅ ከዩቲዩብ ጋር ፓርትነር የሆነ ድርጅት ነው። ስለዚህ ዩቲዩብ የሚከፍላችሁ ከአድሰንስ ጋር የዩቲዩብ ቻናላችሁ ኮኔክት ነው። ከዛ በኋላ ዩቲዩብ በሚያገኛቸው ማስታወቂያዎች እናንተ ቪዲዮ ላይ ያ ማስታወቂያ በመሃል ይገባል ማለት ነው። የማስታወቂያ እናንተ በፈቀዳችሁበት እሱ ነገር ሞኔታይዝ ስትሆኑ ከስተማይዝ ማድረግ ትችላላችሁ። ስለዚህ አሁን ለምሳሌ አንዳንድ ቪዲዮ ስታዩ መሃል ላይ ማስታወቂያዎች ይመጣሉ። ያ ማስታወቂያ ምንድነው? ለዛ ዩቲዩበር ወይም ለምታዩት ዩቲዩበር ብር የሚያስገኝበት ሜተድ ነው። ያ ማስታወቂያ እሱ ቪዲዮ ላይ በተለቀቀ ቁጥር ትንሽ ገንዘብ ወይም ትንሽ ዶላር ያገኛል ማለት ነው። ስለዚህ ዩቲዩብ በዚህ መልክ ነው ማስታወቂያዎች በቪዲዮዋችን ላይ በመልቀቅ ነው ተከፋይ የሚያደርጋል ማለት ነው። ስለዚህ ብዙ ዩቲዩበሮች ብዙ ማስታወቂያዎች ወይ ብዙ ቪዲዮዎች በለቀቃችሁ ቁጥር ብዙ ማስታወቂያዎች እናንተ ቪዲዮ ላይ ይመጣሉ። ስለዚህ ብዙ ብር የማግኘት ቻንሳችሁ ከፍተኛ ነው ማለት ነው። ስለዚህ ሞኔታይዜሽን እንዴት ሞኔታይዜሽን ወይም ዩቲዩብ ሞኔታይዝ እንዴት እንደሚሰራ ዛሬ አይተናል ማለት ነው። ስለዚህ ለቻናሌ አዲስ ከሆናችሁ ሰብስክራብ በማረግ ቻናላችን ቤተሰብ ይሁኑ። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ በሌላ ቪዲዮ እንገናኛለን። እንዲሁም አዲስ ከሆናችሁ ከዚህ በፊት የለቀቅናቸው ቪዲዎችን ገብታችሁ ቼክ ማድረግ ትችላላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። እንዲሁም የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። ይመቻችሁ።